ሰላም ጤና ይስጥልን ወዲ ቻናላችን ቤተሰቦች አክብሮታዊ ሰላምታችን በያላችሁበት ይድረስ። በዛሬው የዳሰሳ ፕሮግራማችን በታሪክ ወደ ኋላ ተጉዘን ንጉስ ወቅዱስ ላሊበላ እና የፕሮፌሰር አስራት ወልደየስን ታሪክ ለመቃኘት እንሞክራለን። ሰናይ ቆይታ። ቅዱስ ላሊበላ አንድ ሀገር መሪ እንዴት ቅዱስ ሊሆን ይችላል ብለን ልንጠይቅ እንችላለን። መሪነት ከባድ ነው። በውስጡ ብዙ ሚስጥሮች አሉበት። ስንት ነገር አለ። በመሪው የግዛት ዘመን ውስጥ ሰዎች ይታሰራሉ፣ ይገደላሉ፣ ይሰቃያሉ። የፍትህና የመብት ረገጣዎች አነሰን በዛ ይኖራሉ። ጭቆናውም ስደቱም ይኖራል። በአገዛዝ ዘመን ውስጥ ብዙ ጥፋቶች ይኖራሉ። ይሁን እንጂ ቅድስና ደግሞ ሌላ ነው። ቅዱስ መባል ወደ ፍጹምነት ይወስዳል። አንድ ሰው ቅዱስ ከተባለ እጁ ላይ ደም የለም፣ በአገዛዝ ዘመኑም ስቃይ የለም፣ እንግልት የለም። ታዲያ ኢትዮጵያ ውስጥ ቅዱስ መሪ ወይም ቅዱስ ንጉስ ነበረ ወይ? ኢትዮጵያ ቅዱስ ንጉስ ወይም ሆሊ ኪንግ ነበሯት ማለትም ይቻላል። እነርሱም ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሐርቤይ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ናቸው። ኢትዮጵያ አራት ቅዱሳን መሪዎች ነበሯት። አይገርምም? ኢትዮጵያ ውስጥ ቅዱሳን መሪዎች ነበሩን ስንል ማን ያምነናል? ለማንኛውም ከነዚህ ውስጥ ለዛሬ አንዱን እንውሰድ፣ ስለሳቸው እናውጋ። ስለሳቸው የምናውጋው በብዙ ምክንያቶች ቢሆንም በዋናነት ግን ዛሬ ያረፈበት ቀን ስለሆነ ቅዱስ ላሊበላን እናነሳሰዋለን። ኢትዮጵያውያኖች የገና በዓልን ወደ ላስታ ላሊበላ በመጓዝ ያከብራሉ። ላስታ ላሊበላ ውስጥ አንድ ተአምር አለ። አንድ ድንቅ የሆነ ጥበብ አለ። የዚህ ጥበብ ባለቤት ፈጣሪም ቢሆንም የውቅር አብያተ ክርስቲያናቱ ባለሙያ ግን ቅዱስ ላሊበላ ነው። እዚህ ጥበበኛ ቦታ ላይ ኢትዮጵያውያኖች ይሰበሰባሉ። ይህ የጥበብ ቦታ 10 ድንቅ አብያተ ክርስቲያናትን ላለፉት 800 ዓመታት ጠብቆ የኖረ የክርስትና እምነት ማዕከል የሆነ ነው። በዚህ ቦታ ላይ የተሰሩት እነዚህ አብያተ ክርስቲያናት የቅዱስ ላሊበላ ናቸው። ቅዱስ ላሊበላ እነዚህን ሕንፃዎች ሲሰራ ዳግማዊት ኢየሩሳሌም በማለት ነው። ስለዚህ የክርስቶስን ልደት ለማክበር ላስታ ላሊበላ መጓዝ ኢየሩሳሌም እንደመሄድ ይቆጠራል። ቅዱስ ላሊበላ እነዚህን ፍጹም ምስጢራት የሆኑ አስደማሚ ኪነ ሕንፃዎችን ለምን ሠራ ብለን መጠየቃችን አይቀርም። ቅዱስ ላሊበላ በዋናነት ዳግማዊት ኢየሩሳሌምን በኢትዮጵያ ውስጥ ለመገንባት የፈለገበት ምክንያት የሀገሩ የኢትዮጵያን ዜጎች ከሞትና ከስቃይ ለመታደግ በሚል ነው። ከቅዱስ ላሊበላ ወደ ሥልጣን መምጣት በፊት አያሌ የክርስትና እምነት ተከታዮች የገናን በዓልና ጥምቀትን ለማክበር በእግራቸው ወደ ኢየሩሳሌም ይጓዙ ነበር። በዚህ ጉዞ ወቅት ብዙዎች ይሞታሉ፣ ይዘረፋሉ፣ በአውሬ ይበላሉ፣ በሽፍታ መከራና ስቃይ ይደርስባቸው ነበር። በተለይ ግብፅን አቋርጠው ኢየሩሳሌም ድረስ እስከሚደርሱ ሰቆቃው ብዙ ነው። ወደ ኢየሩሳሌም ሊሳለም ከሚጓዘው ሕዝብ ውስጥ አብዛኛው በሕይወት ወደ ሀገሩ አይመለስም ነበር። እናም የዚህን ሕዝብ ሞትና ስቃይ ለማቆም ቅዱስ ላሊበላ እዚህ ኢትዮጵያ ውስጥ ላስታ ወረዳ ሮሃ ከተባለች ቦታ በሰው ልጅ አእምሮ ውስጥ እስካሁን ድረስ መልስ ያልተገኘላቸውን ብርቅዬ ኪነ ሕንፃዎችን ሠራ። ኢየሩሳሌምን በኢትዮጵያ ፈጠረ። ጉዞ ቀረ፣ ሞት ስቃይ ቆመ፣ ሕዝቡን ታደገ። እንግዲህ የመሪነት አንዱ ኃላፊነት ሞትን፣ ስደትን፣ መከራን ማስቆም ነው። ቅዱስ ላሊበላ ማለት ይሄ ነው። የቅዱስ ላሊበላ ቤተሰቦች የዛጉዌ ሥርወ መንግሥት ነገሥታት ናቸው። አባቱ ዣን ስዩም ይባላል። እናቱ ኪዮርና ትባላለች። የተወለደው ቡግና አውራጃ ላስታ ውስጥ በ1101 ዓ ም እንደሆነ የቤተ ክርስቲያን መረጃዎች ያመለክታሉ። በተወለደ ጊዜም ንቦች እንደከበቡት ይነገራል። ንቦች ማር ባለበት ቦታ አይጠፉም። እናም ላሊበላ ማር ሆኖ ሳይታያቸው አልቀረም። አፈታሪክ እንደሚያወሳው ላሊበላ የሚለው መጠሪያ ስሙም የተገኘው ከዚሁ ከማር ጋር በተያያዘ ነው። ላል ማለት ማር ሲሆን ላሊበላ የሚለው ስም ማር ይበላል የሚል ትርጉም እንደሚሰጥ ይነገራል። ይህ እንግዲህ ከዛሬ 800 ዓመታት በፊት በነበረው የአገኛ ቋንቋ ውስጥ ያለ ትርጉም መሆኑ ነው። ላሊበላ በተወለደ ጊዜ ስለ እሱ ብዙ ነገር ይነገር ነበር። ይህም የአባቱን ዙፋን እንደሚወርስ፣ ኢትዮጵያ ላይ እንደሚነግስ፣ ሀገርና ሕዝብ እንደሚመራ፣ ታላቅ ሰው እንደሚሆን በስፋት ይነገር ነበር። በዚህ ምክንያት የአባቱ ልጆች የሆኑት ወንድሙና እህቱ ይጠሉት ነበር። ላሊበላን ለማጥፋት ይጥሩ ነበር። ላስታ ውስጥ ታዋቂ የቤተ ክህነት ሰው የሆኑት አፈ መምህር አለባቸው ረታ እንደሚተርኩት ከሆነ የአባቱ ልጅ እህቱ ለላሊበላ መርዝ አበላችው እንዲሞት። እናም ሞተ። ግን ደግሞ ከሞቱትም ነቃ። ምክንያቱም ፈጣሪ ጊዜ አልደረሰም አለው። ጌታም እንዲህ አለው፣ አንተ ላሊበላ በስሜ አብያተ ክርስቲያናትን ታንጻለህ፣ ለአንተም መጠሪያ ይሆናሉ፣
የክርስቲያኖችን መሰብሰቢያ ተሰራለህ ይሏል። ላሊበላም ለጌታ እንዲህ ሲል ጠይቋል። ጠቢው ሰለሞን እንኳን ኢየሩሳሌምን ሲሰራ ዝግባውንም ጽዱንም ከፋርስና ከልዩ ልዩ ቦታዎች እያመጣ ነው። እኔ በየትኛው አቅሜ ነው አብያተ ክርስቲያናትን የማነጸው ይሏል። ጌታም እንዲህ መለሰ። ከአንድ ቋጥኝ ድንጋይ ትፈለፍላለህ። አንተ ላሊበላ አነጽካቸው እንድትባል ነው እንጂ የማነጻቸው እኔ ነኝ አለው። ከዚያም ላሊበላ ከሞተበት ነቃ ይላሉ አፈ መምህር አለባቸው ረታ፣ የቤተ ክርስቲያንን ገድለ ላሊበላን እየጠቃቀሱ። ሌላው የላሊበላ ታሪክ እንደሚያወሳው በወንድሙና በእህቱ አማካኝነት ችግር ቢደርስበትም ራእይ ታይቶት ትዳር ይመሰርታል። ባለቤቱ መስቀል ክብሯ ትባላለች። የተጋቡት በቁርባን ነው። ነገር ግን ከወንድሙና ከእህቱ የሚደርስበትን ጫና ለመቋቋም ከባለቤቱ ጋር ሆኖ ተሰደደ። እሱ ወደ ኢየሩሳሌም ሄደ። ባለቤቱ ደግሞ አክሱም ውስጥ አባ ጴንጤሌዮን ከሚባል ገዳም ገባች። ላሊበላ በኢየሩሳሌም 12 ዓመታት ያህል ቆየ። በዚህ ጊዜ በርካታ ትምህርቶችን ቀሰመ። ዕብራይስጥና አረብኛን መናገርና መጻፍ ቻለ። ከብዙ ሰዎች ጋር ተገናኘ። እዚህ ኢትዮጵያ ውስጥ ደግሞ ሌላ ክስተት ተፈጠረ። ላሊበላ እንዲሰደድ ምክንያት የሆነ ወንድሙ ንጉሥ ሐርቤ በጸጸት ውስጥ ገብቷል። መንፈሱ ተረብሿል። ፈጣሪ እየወቀሰኝ ነው ይላል። ወንድምህ ላሊበላ እንዲሰደድ አድርገሃል፣ ይሄ ኃጢአት ነው። ስለዚህ ወንድምህን ፈልገህ ወደ ሀገሩ አምጥተህ ይቅርታ ጠይቀህ ዙፋኑን ለሱ ስጥ ይለዋል። በመጨረሻም ላሊበላ ከኢየሩሳሌም ወደ ሀገሩ መጥቶ አባ ጴንጤሌዮን ገዳም ውስጥ የምትገኘውን ባለቤቱን መስቀል ክብሯን ይዟት ወደ ላስታ ይመጣል። ወንድሙ ሐርቤ ደግሞ የኢትዮጵያን ሕዝብ ሰብስቦ ጠበቀው፣ ድንጋይ ተሸክሞ ይቅርታ ጠይቀው። ወንድሜ ላሊበላ እንድትሰደድ ያደረግኩኝ እኔ ነኝ። ለዚህም ሥራዬ ጌታ ሲገስጸኝ ቆይቷል። እናም ይቅር በለኝ አለው። ላሊበላም ይቅር ታደረገለት። ሐርቤም የኢትዮጵያን ንጉሥነት ትቶ ለላሊበላ ሰጠው። ጌታ ነግሮኛል፣ የኢትዮጵያ ንጉሥ አንተ ላሊበላ ነህ አለው። እናም የሥልጣን ሽግግሩ ከሐርቤ ወደ ላሊበላ በሰላም ተሸጋገረ። ንጉሥ ላሊበላ ወደ ኢትዮጵያ የፖለቲካና የአስተዳደር ሕይወት ውስጥ በ1157 ዓ.ም ብቅ አለ። ላሊበላ ቄስና ንጉሥ ነው። እጁ ላይ መቋሚያና መስቀል፣ አንደበቱ ላይ ትሕትናና አስተዳደር የበዙበት የ12ኛው መቶ ክፍለ ዘመን አስገራሚ መሪ ሆኖ መጣ። ቀደም ሲል በፈጣሪ እንደተነገረው የሚታወቀውንም የአብያተ ክርስቲያናቱን ግንባታ ጀመረ። በ23 ዓመታት ውስጥ 10 አብያተ ክርስቲያናትን ከአለት ፈልፍሎ ሠራ። እነዚህ አብያተ ክርስቲያናት ዛሬም ድረስ የሰው ልጅ ምስጢራት ሆነው አሉ። እንዴት እንደታነጹ፣ በግንባታው ላይ ማን እንደተሳተፈ፣ እንዴትስ እንደታሰቡ ወዘተ የሚተነትን የኪነ ሕንፃ ፈላስፋ አልተገኘም። በዚህ ምክንያት የብዙ ጭቅጭቆችና ውዝግቦች ምክንያት ሆኖ ለበርካታ ዓመታት ቆይቷል። የአብያተ ክርስቲያናቱ የአሰራር ምስጢር ባለመታወቁ የተነሳ የሃይማኖት ሰዎች መላእክት ላሊበላን እያገዙት በ23 ዓመታት ሰርቶ አጠናቀቃቸው ይላሉ። ቀን እሱ እየሠራ ሌሊት መላእክት እሱ የሠራውን እጥፍ እያደረጉለት ተሰርተው ተጠናቀቁ የሚሉ በርካታ የቤተ ክርስቲያን መረጃዎች አሉ። ንጉሥ ወቅዱስ ላሊበላ ከዚህ ዓለም ያለፉት ሰኔ 12 ቀን 1207 ዓ.ም ነው። ፕሮፌሰር አስራት ወልደየስ ሰኔ 12 ቀን 1920 ዓ.ም የተወለዱበት ዕለት ነው። አስራት ወልደየስ ከአባታቸው ከአቶ ወልደየስ አልታየና ከእናታቸው ከወይዘሮ በሰልፍ የዋሉ ጽጌ ሰኔ 12 ቀን 1920 ዓ.ም በአዲስ አበባ ከተማ ተወለዱ። የአስራት አባት አቶ ወልደየስ አልታዬ በጸሐፊ ትእዛዝ ኃይሌ ወልደስላሴ አስተዳደር ውስጥ በጸሐፊነትና በአስተዳደር ተግባር የተሰማሩ ነበሩ። እናታቸውም በአነስተኛ ንግድ የተሰማሩ ነበሩ። ፕሮፌሰር አስራት የሶስት ዓመት ሕፃን እያሉ ወላጆቻቸው በፍቺ ምክንያት ስለተለያዩ ከእናታቸው ጋር ወደ ድሬዳዋ አቀኑ። አስራት ድሬዳዋ በነበሩበት ወቅት ጣሊያን ኢትዮጵያን ወረረች። በዚህ ወቅት በነ ሞገስ አስገዶምና አብርሃም ደቦጭ ግራዚያኒ ላይ የተደረገው የግድያ ሙከራን ለመበቀል ከግራዚያኒ በተላለፈ በቀል ሶስት ቀናት ውስጥ ብቻ ከ33,000 በላይ የአዲስ አበባ ነዋሪዎች በዶማ በአካፋና በገጀራ ተጨፍጭፈው ሲገደሉ የአስራት አባት አቶ ወልደየስ አልታየም እንደ ሌሎች ኢትዮጵያውያን ሁሉ ተጨፍጭፈው በአርበኝነት ተሰዉ። እናቱ ወይዘሮ በሰልፍ የዋሉ ጽጌም የባለቤታቸው የአቶ ወልደየስ ሞት ተጨምሮበት ብዙም ሳይቆዩ ታመሙ። ከሕፃን ልጃቸውም በሞት ተለዩ። ወላጆቹን በሞት የተነጠቀው ታዳጊ ከአያቱ ከወይዘሮ ባንቺ ወሰን ይፍሩ ለሱ ሲሉ ጋር መኖር ጀመረ። አጎቱ አቶ ዘውዴ ወረደ ወርቅ እዚያው ድሬዳዋ ይኖር ነበርና ታዳጊውን የቄስ ትምህርት ቤት እንዲማር አደረገው። የቄስ ትምህርት ቤት በነበረበት ወቅት በቀለም አቀባበሉ ጎበዝ ነበር ይላሉ አስተማሪው አለቃ ለማ።
ምስክርነታቸውን ሲሰጡ አስራት በልጅነት በጣም ጎበዝ በመሆኑ አመት ሳይሞላው ወንጌሉን ከቁጥሩ አንበል ብሎ ከፍካሬ እስከ ነቢያት ደግሞ ድቁና ተቀበለ ይላሉ። ከቄስ ትምህርቱ ጎን ለጎን ድሬዳዋ ይገኝ ከነበረው ፈረንሳይ ሚስዮን ገብቶ ቀለም መቁጠር ጀምሮም ነበር። የእናቱ አባት ቀኛዝማች ጽጌ ወረደ ወርቅ ታዋቂ አርበኛ ነበሩ። በመሆኑም ጣሊያን አርበኞችን ወደ ጣሊያን አገር ወስዶ በሚያስርበት ወቅት ቀኛዝማች ጽጌም አንዱ ታሳሪ ነበሩ። ቀኛዝማች ጽጌ ከሶስት ዓመት ተኩል እስር በኋላ ሀገራችን ነፃ ወጥታ ወደ ኢትዮጵያ ሲመለሱ አስራትን አዲስ አበባ አስመጥተው በ1934 ዓ.ም ተፈሪ መኮንን ትምህርት ቤት አስገቡት። ትምህርት ቤት በገባ በዓመቱ በ1935 ዓ.ም በተፈሪ መኮንን ትምህርት ቤት ከአጠቃላይ ተማሪዎች አንደኛ በመውጣት የካሜራ ተሸላሚ ለመሆን በቅቷል። በወቅቱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ላቅ ያለ ውጤት ያስመዘገቡትን ወደ ውጭ ሀገር ልኮ ማስተማር ተጀምሮ ነበርና አስራትም በዚሁ የትምህርት ዕድል ምክንያት ግብፅ ወደሚገኘው የእንግሊዞች ቪክቶሪያ ኮሌጅ ተላከ። በቪክቶሪያ ኮሌጅ ለአምስት ዓመታት ትምህርቱን ከተከታተለ በኋላ በስኮላርሺፕ ለከፍተኛ ትምህርት ወደ ታላቋ ብሪታንያ ስኮትላንድ ኤደንብራ ዩኒቨርሲቲ አቀና። በወቅቱ ሕግ እንዲያጠና ከትምህርት ሚኒስቴር ቢነገረውም አሻፈረኝ ብሎ የሕክምና ኮሌጁን ተቀላቀለ። ትምህርቱን እንደጨረሰም ፈጥኖ ወደ ሀገሩ ተመለሰ። በወቅቱ የጤና ጥበቃ ሚኒስቴር የነበሩት እውቁ አርበኛ ደጃዝማች ፀሐይ እንቁስላሴ አስጠርተው የጤና ሚኒስትርነቱን ቦታ እንዲይዝ ይጠይቁታል። ዶክተር አስራት ግን አይሆንም ሲል ተቃወመ። በዚሁም የተነሳ የልዕልት ፀሐይ ሆስፒታልን ተቀላቀለ። ለአምስት ዓመታት በልዕልት ፀሐይ ሆስፒታል ካገለገለ በኋላ ለተጨማሪ ትምህርት ወደ ታላቋ ብሪታንያ ሀገር አቀና። ኤደንብራ ዩኒቨርሲቲ ገብቶ ቀዶ ሕክምናን አጠና። በቀዶ ሕክምና ዘርፍ አስራት የመጀመሪያው ኢትዮጵያዊ ሐኪም ሆነ። እነ ዶክተር አስራት እስኪተኩት ድረስ የሀገራችን የሕክምና ዘርፍ በነጮች የተያዘ ነበር። ዶክተር አስራት ከጓደኞቻቸው ጋር በመሆን የሕክምና ማሰልጠኛ እንዲከፈት በመወትወታቸው ምክንያት የጥቁር አንበሳን ሆስፒታል እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት ዶክተር አስራት ነበሩ። እንደ ኤሮፓያን አቆጣጠር በ1965 ዓ.ም የጥቁር አንበሳ ሆስፒታል እውን ሲሆን ዶክተር አስራት ተባባሪ ፕሮፌሰር በመሆን የመጀመሪያው ኢትዮጵያዊ ዲን ሆኑ። በደርግ ወቅትም በካድሬዎች ይደረግባቸው የነበረውን ከፍተኛ ጫና ተቋቁመው ሀገራቸውን ሳይለቁ ህዝባቸውን ሲያገለግሉ ቆይተዋል። በወቅቱ በተደጋጋሚ ወደ ዘመቻ የተላኩ ሲሆን የሄዱበትን ዘመቻም በክብር ለመወጣት በቅተዋል። በዚህም መሠረት በ1968 ዓ.ም በቀዶ ጥገና ሐኪምነት በቃኘው ሆስፒታል አስመራ፣ በ1969 ዓ.ም ደግሞ በቃኘው ሆስፒታል አስመራ፣ በ1970 ዓ.ም በራዛ ዘመቻ በቀዶ ጥገና ሐኪምነትና ቡድን መሪነት በመቀሌ ሆስፒታል፣ እንዲሁም በሰኔ 1971 ዓ.ም በቀዶ ጥገና ሐኪምነት ምጽዋ ዘምተው ግዳጃቸውን ተወጥተዋል። በሕክምናው ዘርፍ አስራት የተባለ ጸበል ፈልቋል እስከመባል የደረሰ አንቱታን ያተረፉ ብቁ ሐኪም ነበሩ። ኢህአዴግ በብቃት ማነስ በሚል ከሌሎች 41 ምሁራን ጋር ከአዲስ አበባ ዩኒቨርሲቲ በ1985 ዓ.ም እስከሚያባረራቸው ድረስ ዩኒቨርሲቲውን በትጋት ያገለግሉ የሀገር ባለውለታ ነበሩ። በሙያቸው የተለያዩ ሽልማቶችን ያገኙ ሲሆን ጥቂቶቹን ለመዘርዘር ያክል የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ አርማ፣ ዓለም አቀፍ የወርቅ ሜርኩሪ በግል አስተዋጽኦ፣ የቀይ ባህር ኒሻን አንደኛ ደረጃ ይገኙበታል። የደርግ ሥርዓት ተሸንፎ ኢህአዴግና ሻዕቢያ ሥልጣኑን በተቆጣጠሩበት ወቅት ሰኔ 24 ቀን 1983 ዓ.ም በተደረገው የሽግግር መንግሥት ቻርተር ውይይት ላይ የከፍተኛ ትምህርት ተቋማትን ወክለው የተገኙት ፕሮፌሰር አስራት ሀገር ላስገነጥል ተወክዬ አልመጣሁም በማለት ተቃውሞ ያሰሙ ቆራጥ ጀግና ኢትዮጵያዊ ብቸኛ ሰው ነበሩ። ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወሰን ሊያግድ ወይም ሊሰርዝ አይችልም በማለት ጉባኤው እያደረገው ያለው ውሳኔ ኢዲሞክራሲያዊ መሆኑን አስረግጠው ሞገቱ። በዚህ ንግግራቸውም የተነሳ ከጉባኤው ሲወጡ ብዙ ማስፈራሪያና ዛቻ ያካሄዱባቸው ነበር። በወቅቱ በኮንፈረንሱም ሆነ በሽግግር መንግስቱ ምንም ውክልና ያልነበረው የአማራ ሕዝብ በየአካባቢው ግፍና መከራን ማስተናገድ ጀመረ። ይህ ሁኔታ ያሳሰባቸው ምሁራን በመነጋገር የመላው አማራ ሕዝብ ድርጅትን ታህሳስ 2 ቀን 1984 ዓ.ም መሰረቱ። የድርጅቱ ሊቀመንበርም ፕሮፌሰር አስራት ሆነው ተመረጡ። ፕሮፌሰር አስራት የተጣለባቸውን አደራ ለመወጣት በሀገር ውስጥና ከሀገር ውጭ ድርጅታቸውን ማስተዋወቅና የተቃጣውን የዘር ፍጅት ለመመከት ጥረት አደረጉ። ከሀገር ውጭ ጉዞ በማድረግ በስዊድን፣ በአሜሪካ፣ በዋሽንግተን ዲሲ፣ በሎስ አንጀለስና በኒውዮርክ በመዟዟር የድጋፍ ቻፕተሮችን አቋቋሙ።
በሀገር ውስጥ በነበረው የህዝብ ጥያቄ መሰረት በደብረ ብርሃን ዘራ ያቆብ አደባባይ ታህሳስ 11 ቀን 1985 ዓ.ም በተካሄደው ህዝባዊ ስብሰባ ታሪካዊ ንግግር አደረጉ። የድርጅታቸው በአጭር ጊዜ ውስጥ ተቀባይነት ማግኘት እረፍት የነሳው የሽግግር መንግስት ፕሮፌሰሩን ጦርነት ቀስቃሽ ንግግር አድርገዋል ሲል ከሰሳቸው። የዚህን ንግግር ጦርነት ቀስቃሽ መባል የሰማ የአካባቢው ህዝብም እስካሁን አማርኛ እናውቃለን ስንል ኖረናል፣ አሁን ግን በሽግግር መንግስቱ በአዲስ መልክ መማር ሊገባን ነው ሲል ምጸቱን ገልጾ ነበር። በዚህ የተነሳም ማዕከላዊ ወንጀል ምርመራ ተጠርተው በ50 ሺህ ብር ዋስና ከአገር እንዳይወጡ እገዳ ተጥሎባቸው ተለቀቁ። በዚያው ዓመት ከጎጃም ከመጡ አርሶ አደሮች ጋር አሲረዋል በሚል ለጥያቄ ይፈለጋሉ ተብለው ሐምሌ 5 ቀን 1985 ዓ.ም ተጠርተው ለ24 ሰዓታት ከታሰሩ በኋላ በ20 ሺህ ብር ዋስትና ተለቀቁ። ከዚያ በኋላ ሐምሌ 12 በነበረው ተለዋጭ ቀጠሮ ዋስትናቸው ተነስቶ ለ43 ቀናት ከታሰሩ በኋላ ነሐሴ 24 ቀን 1985 ዓ.ም ሊፈቱ ችለዋል። በወቅቱ በተደጋጋሚ እየተጠሩ ዋስትና ከመጠየቃቸው የተነሳ የዋሶች ባንክ ማደራጀት ሳይኖርብኝ አይቀርም ሲሉ ምሬታቸውን ገልጸው ነበር። ከተደጋጋሚና አሰልቺ የፍርድ ቤት ምልልስ በኋላ ሰኔ 20 ቀን 1986 ዓ.ም የዋለው ችሎት ከጎጃም ገበሬዎች ጋር አሲረዋል በሚለው ክስ የሁለት ዓመት እስር ተፈረደባቸው። ሀገራቸውን ደከመኝ ሰለቸኝ ሳይሉ በታማኝነት ያገለገሉ ሽማግሌ በጡረታ ዕድሜያቸው ከርቸሌ ወረዱ። በወቅቱ አምነስቲ ኢንተርናሽናል ፕሮፌሰሩን የህሊና እስረኛ ሲላቸው የፍርድ ሂደቱንም መረጃ አልባ ሲል አጣጥሎታል። ይህ በእንዲህ እንዳለ በንጥልጥል የቆየው የደብረ ብርሃን ንግግር ክስ ተቀስቅሶ በሳምንት እስከ 2 እና 3 ጊዜያት ፍርድ ቤት መመላለሱ የሰለቻቸው ፕሮፌሰር አስራት ለችሎቱ የምታውቁትን ውሳኔ የዛሬ 6 ወይም 9 ወር ከምትሰጡኝ ዛሬውኑ አሳውቁኝና እስር ቤት ቁጭ ብዬ መጽሐፍ ላንብብ ሲሉ በምሬት ተናግረው ነበር። ታህሳስ 18 ቀን 1987 ዓ.ም በዋለው ችሎት ፕሮፌሰሩን የ3 ዓመት እስር በየነባቸው። በዚህ ሂደት ውስጥ ፕሮፌሰር አስራት ከ150 ጊዜ በላይ ፍርድ ቤት ተመላልሰዋል። ከርቸሌ ታስረው በነበረበት ወቅት ከፖለቲካ እስረኞች ተለይተው ከፍትሐ ብሔር እስረኞች ጋር እንዲቆዩ የተደረገ ሲሆን መጽሐፍትና ጠያቂም በፈለጉት መጠን አያገኙም ነበር። የእስር አያያዛቸው የከፋ ከመሆኑ ጋር ተያይዞ በ1972 ዓ.ም የጀመራቸው የልብ ህመማቸው ተባብሶ እንዲሁም የስኳር መጠናቸው በመጨመሩ ከፍተኛ የጤና ችግር ላይ ወደቁ። ለብዙ በሽተኞች መድኃኒት የነበሩት አስራት ሕክምና ተከልክለው የበሽታ መጫወቻ ሆኑ። ከስኳራቸው ከፍ ማለት ጋር ተያይዞ አይናቸው ማየት ተሳነው። ሰውነታቸውም እንደፈለጉ ሊታዘዛቸው አልቻለም። የልብ ድካማቸው እየጨመረ ሲመጣ ሕክምና እንዲያገኙ ለጠቅላይ ሚኒስትሩ ደብዳቤ ጻፉ። መፍትሄ ግን አላገኙም። የኋላ ኋላ ሲዳከሙ ወደ ጥቁር አንበሳ ሆስፒታል ቢወሰዱም ህመማቸው ከፍተኛ ደረጃ ላይ የደረሰ በመሆኑ መፍትሄ ሊያገኙ አልቻሉም። በመጨረሻም ታህሳስ 18 ቀን 1991 ዓ.ም ወደ ውጭ ሀገር ሄደው እንዲታከሙ ተፈቀደ። በከፍተኛ ሁኔታ በመድከማቸው አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። ከሶስት ቀናት ቆይታ በኋላ ወደ አሜሪካ ሆስተን አመሩ። በአሜሪካ ቅዱስ ሉቃስ ኤጲስቆጳስ ሆስፒታል በነበሩበት ወቅት እንደተሻላቸውና ከልቡ ሲያስባቸው ለነበረው ህዝብ መልእክት አስተላልፈው ነበር። ትንሽ እንደተሻላቸው ዘመዶቻቸው ወደሚገኙበት ፊላደልፊያ ከወር በፊት ተዛውሮ በነበረበት ወቅት ባልታወቀ ምክንያት ህመማቸው ተባብሶ ተዳከሙ። ሞትን ድል ሲያደርጉ የኖሩት ሐኪም ግንቦት 6 ቀን 1991 ዓ.ም ፊላደልፊያ በሚገኘው ፔንሲልቫኒያ ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው በዕለተ አርብ በተወለዱ በ71 ዓመታቸው አረፉ። በወቅቱ የፕሮፌሰሩን ሞት ትልልቅ የዓለም መገናኛ አውታሮች ሰፊ ሽፋን ሰጥተውት ነበር። ሁለቱም አባቶቻችን በየዘመናቸው ለእኛ ብዙ ነገር አድርገዋል። እናመሰግናለን።